መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። ዓመት በዓል እንዴት አለፈ? በጥሩ ሁኔታ እንዳለፈ ተስፋ አረጋለሁ። ሰሞኑ በፖስት መልክ አንድ ጥያቄ ጠየቂያቸው ነበረ። ጥያቄ ምን ይለን ነበረ? አረብኛ ቋንቋ ከባድ ነው ብላችሁ ታስባላችሁን ብዬ ጠይቂያቸዋለሁ። ታዲያ እንግዲያውስ 58% ከመልሶቹ አዎ ከባድ ነው የሚለው ነበረ። ይሁን ግድ የለም፣ በአንድ ነገር ግን እስማም፣ አንድን ነገር የምናከብደውም እኛው የምናቀለውም እኛው ነን። በዚህ እንስማማ። የዛሬ 10 ዓመት አዲስ አበባ ስመጣ አማርኛ ቋንቋ ከባድ ነው ብዬ እናገር ነበር፣ ልክ እንደናንተ። ምክንያቱም ስለ አማርኛ ቋንቋ ከስሙ ውጪ የማውቀው ነገር ምንም ነገር አልነበረም። ነገር ግን እኔ የመጣሁት ለመኖር ነው፣ ወይም ጠቅልዬ እዚሁ ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ለመኖር ነው የመጣው። ስለዚህ ቋንቋው የግድ መናገር ሆኖብኝ ነበረ። ከሰው ጋር ለመኖር ነዋ፣ ግድ ነው። ስለዚህ ዛሬ እኔ አማርኛ ቋንቋ ለመልመድ የተጠቀምኩባቸው እና እናንተ አረብኛ ቋንቋ ለመልመድ የምጠቅሟቸው 5 መንገዶች ይዤላችሁ ቀርቤያለሁ። ይጠቅሟቸዋል፣ ምክንያቱም እኔም ከባድ እንደነበረ ስለማቀው፣ እናንተም ከባድ ላላችሁኝ በሙሉ ከባድ የሚሆን ነገር የለም። እነዚህን 5 መንገዶች ብትጠቀሟቸው አረብኛ ቋንቋ ይለመዳል። ስለዚህ አብራችሁን ቆዩ። አንደኛው መዝገበ ቃላት በሰዎች አንደበት አለ። ይህንን እንስማማበት። ምን ማለት ነው? ሁልጊዜ ሰው ሲያወራ እያዳመጥ አንድ ቃል ቀንጨብ እናደርጋለን አይደለ? ይሄም አንድ ነገር ነው። በተጨማሪ ደግሞ መጽሐፍቶች፣ መዝገበ ቃላት፣ እነዚህ የሚባሉት የመሳሰሉት ለእኛ ጠቃሚዎች ናቸው። ስለዚህ እኔ የተጠቀምኩት ምንድን ነው? በየቀኑ አንድ ቃል መልመድ ጀመርኩ። ግራ ቢገባኝም ባላውቀውም እየጠየቅኩ ትርጉሙን እጽፋለሁ። ስለዚህ እናንተንም ቢያንስ በቀን አንዳንድ ቃል ብታውቁ ጥሩ ይሆናል ብዬ አስባለሁ። ለምን ይመስላችኋል? ንግግር የቃላት ስብስብ ነው ካል፣ ስለዚህ ቃላት ወሳኝ ናቸው እያልን ነው ማለት ነው። ስለዚህ ቃላት በየቀኑ አንዳንድ ቃል ብትለምዱ እየቀለላችሁ ይመጣል። ይሄ አንደኛው ነው። ሁለተኛው ጥሩ ጆሮ ይኑራችሁ። ምን ማለት ነው? መስማትና ማዳመጥ አንድ አይደለም። መስማት አንድ ነገር ሰምቶ የማለፍ ነገር ነው። ማዳመጥ ግን አትኩሮ የማዳመጥ ወይም የመስማት። ስለዚህ አንድን ሰው ሲያወራ ወይም ደግሞ በተለያዩ ቦታዎች አሁን የፈለጋችሁትን ቋንቋ ግዴታ አረብኛ አይደለም፣ ሌላ ቋንቋ ሊሆን ይችላል። በደንብ ማዳመጥ ይኖርባችኋል። አዳምጣችሁ ከዛ በኋላ ለእናንተ ቀላል የሆነውን መጻፍ ይኖርባችኋል። ለጆሯችሁ ቀላል የሆነውን ቃል ዝም ብላችሁ መጻፍ ይኖርባችኋል። በተጨማሪ ደግሞ ከዚህ በደንብ እንድታዳምጡ ከፈለጋችሁ ደግሞ ፊልሞች አሉ፣ ዜናዎች አሉ በአረብኛ ቋንቋ። እነሱንም ማዳመጥ ምንድን ነው የሚሉት ብላችሁ እያንዳንዱ ሀረግ ሊሆን ይችላል፣ አንድም ቃል ሊሆንም ይችላል። እኔ የተጠቀምኩበት መንገድ ነው። እያንዳንዱ ፊልም እያየው ነበረ፣ ዜናዎችን ያዳመጥኩ ነበረ። አዲስ ቃል ባየው ቁጥር ወይም ያላወቅኩት ቃል ባየው ቁጥር ያን ቃል እጽፈውና እጠይቃለሁ፣ እፈልጋለሁም ሪሰርች አደርጋለሁ ማለት ነው። ይሄ ሁለተኛው ነው። ሶስተኛው በደንብ አድርጋችሁ ድምፃችሁ ከፍ አድርጋችሁ ከራስ ጋር ማውራት። ምን ማለት ነው? አሁን እኔ አንድ ቃል የሰማሁትን ቃል ያዳመጥኩትን ቃል ለራሴ ደጋግሜ እነግረዋለሁ። ያን ቃል ወይም ያን ሀረግ የሰማሁት ከዚህ በፊት ቅድም ሁለተኛ ነጥብ ላይ ያልኳችሁ ምንድን ነው? ማዳመጥ። ያዳመጥኩትን እኔ ራሴ ካዳመጥኩ ጋር አነጻጽረዋለሁ። ግን ሳነጻጽረው ከፍ አድርጌ በውስጤ ሳይሆን አፍ በደንብ ከፈት አድርጌ ቃሉን በደንብ አውርቼ ወይም ሀረጉን በደንብ አውርቼ ከዛ በኋላ ከዛኛው ከእውነተኛው ወይም ከፊልሙ ያዳመጥኩት ቃል ወይም ሀረግ አነጻጽረዋለሁ። ከዛ በንጽጽር ወቅት የሚገኙ ክፍተቶች አሉ። እነዚህን ክፍተቶች እያረማችሁ ትሄዳላችሁ ማለት ነው። ይህንን በደንብ ስታርሙት ክፍተቱ የት እንደሆነ ፕሮናውንሲዬሽን፣ ከዚህ የምታወጡትን ቃል ትክክል ነው ትክክል አይደለም፣ ግራመሩ ትክክል ነው ትክክል አይደለም ብላችሁ ከእሱ ጋር ስታነጻጽሩት ትክክለኛው ሀረግና ትክክለኛው ቃል ማውጣታችሁ አይቀርም። ስለዚህ ማውራት የግድላችኋል። ግድ እዛ ከሰው ጋር ሳይሆን ከራሳችሁም ጋር ስታወሩ ከፍ አድርጋችሁ ድምፅ መስጠት አለባችሁ ማለት ነው። ይሄ ሶስተኛው። አራተኛው ቢሳቅባችሁም ተናገሩ። ማንም ሰው ከእናቱ ሆድ ተምሮ የወጣ የለም። ስለዚህ ሰው ይስቅብኛል ብላችሁ ማፈር የለባችሁ። ማውራት ግድ ነው። አንድን ቋንቋ ለማወቅ ካላወራችሁት አትለምዱትም።
ምክንያቱም በመጽሐፍም ወይም በማንበብ ብቻ የሚቀር ነገር አይደለም፣ ስትናገሩትና ስትለማመዱት ነው። ስለዚህ ማውራት የግድ ይላችኋል። ቢያንስ ቢያንስ ስታወሩ ክፍተቶችን ወይም ስህተቶችን ታውቃላችሁ። ያ ደግሞ ሁሉም ሰው ብልጥ የሆነ ሰው ከስህተቱ ይማራል። ስለዚህ እናንተንም በምትናገሩበት ወቅት የምታዩትን ስህተቶች ለማረም ዝግጁ ትሆናላችሁ ማለት ነው። ይሄ አራተኛው። አምስተኛው፣ ይሄ ምዕራፍ ወይም ይሄ ነጥብ መጀመሪያ ላይ መሆን ነበረበት፣ ግን አውቄ ነው አምስተኛው ላይ ያደረኩት። ቋንቋው የፈለጋችሁበት ምክንያት ምንድን ነው? ወይም መማር የፈለጋችሁበት ወይም ማወቅ የፈለጋችሁበት ምክንያት መጀመሪያ ለራሳችሁ ግለጹ። የፈለግኩበት ምክንያት ይሄ ነው። ቅድም እኔ የነገርኳችሁ በራሴ ምሳሌ የነገርኳችሁ፣ እኔ አዲስ አበባ ስመጣ ለኑሮ ስለመጣሁት ለመኖር ስለሆነ ግድ መናገር ብቻ ሳይሆን መናገርም መጻፍ ነበረብኝ፣ መናገርም መጻፍም ማንበብም ነበረብኝ፣ የግድ ነበረበት። ምክንያቱም ልኖር ነው የመጣሁት። እዚህ ከኖርኩ ደግሞ ግድ ከሰው ጋር መግባባት፣ መናገር መኖር አለበት ማለት ነው። ስለዚህ እናንተንም ይህንን መጀመር ለራሳችሁ ግልጽ አድርጉት። እኔ አረብኛ ቋንቋ የፈለግኩበት ምክንያት ምንድን ነው? ወይም ማወቅ የፈለግኩበት ምክንያት ምንድን ነው? ለስራ ነው? ለትምህርት ነው? ለሌላም ነገር ሊሆን ይችላል። ብቻ ለራሳችሁ ግልጽ ካረጋችሁት በኋላ ከዛ በኋላ ይሄ የመጀመሪያ ስቴት ነው፣ ክሊር ይሆናል። ግን ይሄን አውቃችሁ ብቻ ሳይሆን መናገር ነው የፈለጋችሁት ወይስ መጻፍ ነው ወይስ ማንበብ ነው ወይስ ማዳመጥ ነው? እነዚህን ሁሉም ግልጽ ማድረግ አለባችሁ። ስለዚህ መናገር ብቻ ከሆነ መናገር፣ የሚናገሩትን ሰዎች ማዳመጥ፣ መጻፍ ከሆነ እንዴት እንደምጻፍ፣ ማንበብ ከሆነ እንዴት እንደሚነበብ፣ እነዚህን ሁሉ ታክቲካሊ መሄድ አለባችሁ። ከራሳችሁ ጋር መነጋገር አለባችሁ። ከዛ ራሳችሁን ካሳመናችሁት ቀላል ነው የሚሆነው፣ ቋንቋ ማለት ነው። እንግዲህ እነዚህን አምስት መንገዶች በነዚህ ባለፉት 10 ዓመታት የተገበርኳቸው ናቸው፣ አሁንም የተገበርኳቸው ናቸው። ምክንያቱም ትምህርት የሚቀጥል ሂደት ነው እንጂ የሚቋረጥ አይደለም፣ ወይም ዛሬ ነገ ተምሮ የሚያልፍ ነገር አይደለም። ሁልጊዜ ሂደት ነው፣ ሁልጊዜ መማር አለ። እድሜም ቢያልፍም ሁልጊዜ መማር አለ። ስለዚህ እናንተንም እነዚህን ተሞክሮዎች ተጠቅሙባቸው። ያለፍኩበት ስለሆነ እናንተንም ይጠቅማቸዋል ብዬ አስባለሁ። የዛሬ ትምህርት ሳይሆን ተሞክሮን ለማካፈል ነበረ። ተሞክሮዬን ደግሞ እንደሚጠቅማችሁ ተስፋ አደርጋለሁ። ብሩህ ጊዜ ይሁንላችሁ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። ሹክረን ማዕሰላማ።